አዳዲስ መረጃዎች እንዲደርሱ ገጻችንን ላይክ እና ሰብስክራይብ ያድርጉ። ሰላም ጤና ይስጥልኝ ውድ አዲስ መረጃ ቤተሰቦች የሰዓቱን መረጃዎች ከተመረጡ ዜናዎች ጋር ይዤላችሁ ቀርብ ያለው ተከታተሉን። የመጀመሪያ ወዳረግ ነው መረጃ ስናልፍ የመከላከያ ሰራዊት ዳንሻን ባከርና ከሽራሮ እስከ ሽር ያሉ አከባቢዎችን ሙሉ በሙሉ መቆጣጠሩን የኢፌሪ መከላከያ ሰራዊት ምክትል ኤታማዦር ሹም ጀነራል ብራኑ ጁላ በዛሬው ዕለት ማስተዋቃቸው ተሰምቷል። ለኢትዮጵያ ነቀርሳ የሆነው ካዲው የውሃት ቡድን ካልተደመሰሰ ሀገር ሰላም እንደማትሆንም ጀነራሉ ገልጸዋል። ጀነራል ብራኑ ጁላ የመከላከያ ሰራዊቱን የግዳጅ እንቅስቃሴ አስመልክተው ለአዲስ ዘመን ጋዜጣ እንዳስታወቁት የመከላከያ ሰራዊቱ ዳንሻን ባከርና ከሽራሮ እስከ ሽር ያሉ አከባቢዎችን ሙሉ ለሙሉ ተቆጣጥሮ ወደፊት እየገሰገሰ ይገኛል ብለዋል። መከላከያ በካዲ ቡድኑ እጅ ያሉ ከባድ መሳሪያዎችን ሙሉ በሙሉ ማውደሙን አመልክቶም እንደ ተምች በየቦታው ሰራዊቱን የከበበውን የህዋት ልዩ ኃይል እያራገፈ መሆኑን ጠቁመዋል። ትናንሽ ክፍሎችን ከቦ የነበረው ኃይልም በሰራዊታችን ታላቅ ጀግነት ተደምሷል ብለዋል። ከፍ ያለ ቁጥር ያለው የክልሉ ልዩ ኃይልና ሚሊሻ ምርኮኛ የሆነ እንደሚገኝም አስተውቀዋል። መላው የኢትዮጵያ ህዝብ ለሰራዊቱ እያሳያለው ድጋፍ ከፍ ያለ የሞራል ልዕልና እንዳላበሰውም አክለው ገልጸዋል። ለኢትዮጵያ ነቀርሳ የሆነው ይህን ካዲ ቡድን በመደምሰስ የህግ የበላይነትና ህገ መንግስታዊ ስርዓት ለማረጋገጥ በብቃት እየሰራ መሆኑን አመልክተዋል። የመከላከያሉ ህዝብ እንዳይጎዳ ለማድረግ ህዝብና ጽንፈኛ ኃይሉን ለይቶ ለመምታት በጥንቃቄ እየተንቀሳቀሰ መሆኑንም ጀነራል ብርሃኑ ተናግረዋል። ከዚህ ጋርም በተያያዘ የመከላከያ ኢንዶክትሪኔሽን ዋና ዳይሬክተር የሆኑት ሜጀር ጀነራል ማህመድ ተሰማ ሰራዊታችን ሀገርን ከጥፋት የማዳን ተልእኮን በአጭር ጊዜ ውስጥ እንደሚያጠናቀቅ ማረጋገጫ ሰጥተዋል። የኢትዮጵያን እድገት የማይፈልጉ የእናት ጡት ነካሾች ሀገራችንን በመድፈር ውጊያ ከፍተውብናል ያሉት ዳይሬክተሩም ይህ ጦርነት ሀገርን ለውጭ አሳልፎ የሚሰጥና ጽንፈኛ ኃይል የስልጣን ጥማቱን ለማርካት የገባበት መሆኑንም ተናግረዋል። በአሁኑ ሰዓት ይህንን ውጊያ ለመመከት መላው የጸጥታ ኃይሎች እየተዋጉ ወንጀለኞችን ወደ ህግ ለማቅረብ ፍልሚያ እየተደረገ እንደሚገኝም አስረድተዋል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር ዶክተር አብይ አህመድ የትግራይ ክልል አጎራባች ሀገሮችን በትናንትናው ዕለት መጎብኘታቸው ተገለጸ። ይህ በመገናኛ ብዙሃን ይፋ ያልተደረገው ጉብኝት በዋናነት በአማራ ክልልና በአፋር ክልል የተደረገ ሲሆን በስፍራው ያለውን የመከላከያ ሰራዊት ዝግጅት መመልከታቸውን ኢሳት ከምንጮቼ አገኘሁት ባለው መረጃ መሰረት ዘግቧል። የኢትዮጵያው ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ የሆኑት ዶክተር አብይ አህመድ ትናንት በወልዲያና በሰመራ ከተሞች እንዲሁም በአፋርና በአማራ ክልል ያሉ ወታደራዊ ስትራቴጂካዊ ቦታዎችን መጎብኘታቸውን ምንጮች ለኢሳት ገልጸዋል። በአንዳንድ ዓለም አቀፍ አገራት ግጭቱ እንዲቆም ጥሪ እየቀረበ ባለበት በአሁኑ ወቅት የህግ የበላይነት መከበር ይኖርበታል በሚል ወታደራዊ ዝግጅቱን እያጠናከረ ያለው የዶክተር አብይ አህመድ መንግስት በመሀል ሀገር የሚደረጉ የሰርጎ ገብ ጥቃቶችንም እየመከተ መሆኑን ገልጿል። በኤርትራ ድንበር ላይ የሚገኘው የሰሜን ህዝብ በኤርትራ አቅጣጫም በሶስት ግንባሮች ዝግጅት ማድረጉን በትናንትናው ዕለት ዶክተር አብይ ተናግረዋል። በአማራና በአፋር ክልል ላይ ከሚደረገው የምድር ኃይል ዝግጅት በተጨማሪም ከራዳር እይታ ውጪ የሚበሩ የጦር ጀቶችም ለወታደራዊ ኦፕሬሽን መዘጋጀታቸውንም የኢሳት ምንጮች ገልጸዋል። ይህ በእንዲህ እንዳለ ባለማጣ አካባቢ ወንጀለኛው የህዋት ቡድን በዘረፋ ተግባር ላይ መሰማራቱ ተሰምቷል። የስንቅና የሎጂስቲክ አገልግሎት ከፍተኛ ጥረት የገጠመው የህዋት ቡድን በየከተሞቹ ነዋሪዎች ላይ ግልጽ ዘረፋ እያካሄደ መሆኑን ኢሳት በዘገባው አስነብቧል። የህዋት ኃይሎች በተሰማሩባቸው ያለማጣ ከተሞች የነዋሪዎቹ ጓዳ ድረስ በመዝለቅ ያገኙትን ማንኛውንም የምግብ አይነት እየወሰዱ መሆኑ በነዋሪዎች ዘንድ ከፍተኛ ስጋት መፍጠሩን ለማወቅ ተችሏል።
ጓዳው ያልተሰረፈ ማጀቱ ያልተበረበረ የለም ብሏል ኢሳት በዘገባው በተለያዩ አከባቢዎች የምግብና የሸቀጣ ሸቀጦች መደብሮች ላይ የህዋት ኃይሎች ዘረፋ እየፈጸሙ ሲሆን በከተማው እነዚህ የምግብ መደብሮች ሙሉ በሙሉ ባዶ እየሆኑ መምጣታቸው ተገልጿል በእነዚህ ከተሞች የሚኖሩ የትግራይና የሌላ ማህበረሰብ ነዋሪዎች ለስደት እየተረጉ መሆናቸውንም ኢሳት በዘገባው ገልጿል ወደ ሌላኛው ተያዥ መረጃ ስናልፍ ደግሞ በኢሳያስ አፎርቂ የሚመራው የኤርትራ መንግስት የፌደራል መንግስቱ ከዋት ጋር በሚያርገው ጦርነት ላይ ኢትዮጵያን ለመደገፍ ዝግጅነቱን መግለጹ ተሰምቷል ኤርትራ የተሸነፈውን የህዋት ጦርን ለመደምሰስ ሰራዊቷን ወደ ትግራይ ክልል አትልክም ሲል ለኤርትራ መንግስት ቅርበት ያለው ምንጭ ጠቅሶ የኤርትራ ፕሬስ በዘገባው አስነብቧል ሆኖም በኢትዮጵያ መንግስት ጥያቄ የሚቀርብለት ከሆነ ግን ወታደራዊ ድጋፍ እንደሚያደርግ የኤርትራ መንግስት አስተውቋል የኤርትራ ፖሊሲ የማይለወጥ አይደለም ያለው ዘገባው በኢትዮጵያ ጣልቃ እንድንገባ ከተጠየቀን የኢትዮጵያን መንግስት ለማገዝ የተቻለን ሁሉ እናደርጋለን ብሏል ምንጩ ይሁንና እስካሁን በመቶች የሚቆጠሩ የህዋት ሰራዊት አባላት ለኢትዮጵያ ሰራዊት እጃቸውን እየሰጡ ሲሆን ሌሎች ደግሞ ምሽጋቸውን በመተው ለኤርትራ ድንበር ጠባቂዎች እጅ እየሰጡ እንደሚገኙ ኤርትራን ፕሬስ በዘገባው አክሎ ገልጿል ከዚሁ የጦርነት ዜና ሳንወጣ በኃይል ተገደው ወደ ጦርነት የገቡ የትግራይ ክልል ልዩ ኃይል አባላት ወደ አማራ ክልል በሰፊው መግባታቸው ተሰምቷል በህዋት ውስጥ ባለው ህገወጥና ዘራፊ ቡድን በኃይል ተገደው ወደ ጦርነት የገቡ የትግራይ ልዩ ኃይል አባላት ወደ አማራ ክልል በሰላማዊ መንገድ እየገቡ መሆኑ ተገልጿል ወደ ዳንሻ የገቡት የልዩ ኃይል አባላቱ ከሀገር መከላከያ ሰራዊትና ከአማራ ክልል ልዩ ኃይል አባላት ጋር መዋጋታቸው ትክክል እንዳልነበረ እንደሚያምኑ በመግለጽ በሰላማዊ መንገድ ወደ አማራ ክልል መግባታቸውን ተናግረዋል እኛ የቆምንለት ዓላማ ለትግራይ ህዝብ ሰላምና ደህንነት እንጂ ለህዋት ህገወጥ ቡድን አይደለም ያሉት የልዩ ኃይል አባላቱ ወደ አማራ ክልል ከገቡ በኋላም በእንክብካቤ እንደተያዙ ተናግረዋል የትግራይ ህዝብ በህገወጡ የትህነግ ቡድን ከሚደርስበት በደል ለመውጣት ከሀገር መከላከያ ሰራዊትና ከአማራ ልዩ ኃይል ጋር እንዲሰለፍም እንጠይቃለን ብለዋል በአሁኑ ወቅት በርካታ የትግራይ ልዩ ኃይል አባላት ወደ አማራ ክልል በመግባት በሰላማዊ መንገድ እጃቸውን እየሰጡ መሆኑን የዘገበው የአማራ ቴሌቪዥን ነው ወደ ሌላኛው መረጃ ስናልፍ ደግሞ ጦርነት ባህላዊ ጨዋታችን ነው ሲሉ የነበሩት የህዋት ተላላኪዎች አሁን ላይ ያለው ሁኔታ በመገንዘብ የተማጽኖ ጥሪ ማቅረብ ጀምረዋል ህፃን ልጅ ይጫወትና ሲሸነፍ ማልቀስ ይጀምራል እንደሚባለው በውጭ ሀገር የሚገኙ የሽብር ቡድኑ አባላትም የህዋት ሽንፈትን ተገንዝበው የተማጽኖ ጥሪ በአደባባይ ለማድረግ ቅስቀሳ እያደረጉ ይገኛሉ መቀለ የመሸጉት የህዋት አመራሮች ላብ የተቀላቀለበት እንባ እያወረዱ በሚገኙበት በአሁኑ ወቅት አሜሪካ ያሉት ደግሞ በደረት መድቃትና ለቅሶ እያገዟቸው ይገኛሉ በባዶ የድል ቀረርቶ ሲጋት ያደገው የህዋት ልዩ ኃይል ግማሹ እጁን እየሰጠና ግማሹ በፍጥነት ወደ መቀለ ርጫውን በተያዘበት በዚህ ወቅት በናሉላ ሰለሞን የሚመራው ጁንታ በአሜሪካ የተማጽኖ ሰልፍ ለማድረግ ጥሪውን ማቅረቡ ተሰምቷል የህዋቱ ተላላኪ አሉላ ሰለሞን በፌስቡክ ገጹ ባሰፈረው ጽሑፍ በዋሽንግተን ዲሲ ለሚገኙና ከአማራና ጉራጌ ውጪ ለሆኑ የህብረተሰብ ክፍሎች የሰልፍ ጥሪ አቅርቧል የሰልፉ ጥሪ የህዋትን የመቃብር ጉዞና የአዱንኝ ጩኸት ያረጋገጠ ነው ሲሉ ብዙዎች እየተናገሩ ይገኛሉ የመጨረሻ ወደ አረግነው መረጃ ስናልፍ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ጧት በፌስቡክ ገጻቸው ባስተላለፉት መልእክት ወንድምና እህት ትግራዋይን ማነታቸውን ያማከለ ለምንም አይነት ህገወጥ ድርጊት ሰለባ እንዳይሆኑ አሳስበዋል መንግስት በትግራይ የጀመረው ህግ የማስከበር እርምጃ አላማው ስግብግቡን የመቀሌ ጁንታ ለህግ ተገዥ የማድረግና ህገ መንግስታዊ ስርዓትን ማስጠበቅ ነው ያሉት ጠቅላይ ሚኒስትሩም ይህ እርምጃ ከምንም በላይ ሰፊውን ትግራዋይ ተጠቃሚ የሚያደርግ ነው ብለዋል መንግስት የወሰደውን እርምጃ ተከትሎ ወንድምና እህት ትግራዋያን ማነታቸውን ያማከለ ለምንም አይነት ህገወጥ ድርጊት ሰለባ እንዳይሆኑ የማድረግ ኃላፊነት በሁሉም ኢትዮጵያዊ ዘንድ እንዳለበት ካድራ ጭምር ጋር አሳስበዋል ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው መልእክታቸው
አዳዲስ መረጃዎች እንዲደርሱ ገጻችንን ላይክ እና ሰብስክራይብ ያድርጉ።